ባለፈው ዓመት ነው በሰፊው ይሄድንበት 20000 ሄክታር ማምረት ይችላል የነበረው። አሁን ግን 150000 መድረስ ይችላል። ቻሌንጆች እያሉ ማለት ነው። ባለፈው ዓመት ይሄን ያክልም ቻሌንጅ አልተከሰተም ነበር። ዘንድሮ ነው አንበጣውም ኮቪዱም ጎርፉም የመጣው። በሀገሪቱ የተለያዩ ክፍሎች በተለይም ደግሞ በቆላማ ስፍራዎች ላይ የመስኖ ልማትን በመጠቀም ሰፋፊ የእርሻ መሬቶችን ማልማት እንብዛም የተለመደ አይደለም። በዚህ ተነሳም ሀገሪቱ ለብዙ ዓመታት ዋጋ ከፍላለች፣ አሁንም ድረስ እየከፈለች ትገኛለች። ሆኖም ግን እንዲህ ያለውን የዓመታት ዘገምተኛ አካሄድ ለቀጣይ ጉዞ የሚበጅ ባለመሆኑም የግብርናውን መልክ በመቀየር እንደ ሀገር ተጠቃሚ ለመሆን በመንግስት ትኩረት በማግኘቱ ከአንድ ወቅት ተኮር የግብርና አሰራር ወደ መስኖ ልማት መሸጋገር ተችሏል። ለዚህም የመስኖ ስንዴ ልማት ፕሮጀክትን በቀዳሚነት መጥቀስ ይቻላል። ሀገሪቱ ከውጭ የምታስገባውን የስንዴ ምርት በአጭር ጊዜ ውስጥ ከማስቀረት አኳያም አሁን ላይ በአራት ክልሎች በመስኖ እየለማ የሚገኘው ስንዴ ተስፋ ሰጪ ደረጃ ላይ ደርሷል። በሶማሌ ክልል ጎዴ ዞን ላይ የለማው ስንዴ ማሳያ ሆኖ ይነሳል። በኦሮሚያ ወደ 130000 ሄክታር ተሸፍኗል። ሁለተኛ የተሰራው በአማራ ክልል ነው። በአማራ ክልል ወደ 12000 ሄክታር ማምረት ይችላል። ሶስተኛ የተሰራው በአፋር ክልል ነው። በአፋር ክልል ወደ 1200 ሄክታር አካባቢ ከቨር ማድረግ ይችላል። እንዲሁም በአራተኛ ደረጃ የተከናወነው በዚህ በመታዩት በጎዴ በረአኖ በሚባለው አካባቢ ነው፣ በሶማሌ ብሔራዊ ክልል። በሱ ደግሞ 500 ሄክታር ለማስተዋወቅ በሰፊው ለማስተዋወቅ ወደ 500 ሄክታር መድረስ መስራት ይችላል ማለት ነው። ቆላማ በሆነው አካባቢ በ30 ሄክታር መሬት ላይ የለማው ይሄው የመስኖ ስንዴ ቀደም ተብሎ የተዘራ በመሆኑ ጥሩ የሆነ ምርት ሊገኝበት እንደሚችል በኢትዮጵያ ግብርና ምርምር ኢንስቲትዩት የመስኖ ስንዴ ፕሮጀክት አስተባባሪ ዶክተር ዳንኤል ሙለታ ይናገራሉ። ተሞክሮ ነበረ። ተሞክሮ ይሄን ያክል ምርት አልሰጠም ነበር እና እንደውም በአንዳንድ ሰዎች የሆነ ጥርጣሬ ይሆናል አይሆንም የሚል ጥርጣሬ አስነስቶ ነበር። ይሄኛው ማሳ ወደ 30 ሄክታር ነው እንደምታዩት። ምርቱም በጣም ጥሩ ነው። ቀደም ተብሎ ነው የተዘራው። ቀደም ተብሎ ሲዘራ ምርቱ በጣም ጥሩ ሊሆን እንደሚችል ማሳያ ነው። አሁን አንዳንድ ሌቱ ነው የተዘሩ ቦታዎች አሉ። ሌቱ ነው የተዘሩ ቦታዎች ላይ አሁን ምርቱ እንደሚቀንስ ያሳያል። ቀደም ተብሎ የተዘራው ቦታ ላይ ግን በጣም ጥሩ ምርት ሊሰጥ እንደሚችል ማሳያና ማስተማሪያ ነው። በሀገር ደረጃ በዘንድሮ ዓመት በሚመረተው ስንዴ ብቻ ከውጭ ከሚገባው የስንዴ ምርት ላይ ግማሹን ማስቀረት የሚቻል ሲሆን በቀጣይ ዓመት ደግሞ ከዚህ በተሻለ መልኩ በማልማት ሙሉ በሙሉ ከውጭ የሚገባውን የስንዴ ምርት ለማስቀረት እየተሰራ ነው። ነገር ግን የታቀደውን እቅድ ሙሉ በሙሉ ለማሳካት በሚደረገው ሂደት ውስጥ ችግሮች የሉም ማለት አይደለም። አፋርም በሶማሌም በተለያዩ የአገሪቱ ክፍሎች ከፍተኛ ዝናብ ስለነበረ በዛ ምክንያት ጎርፍ በመነሳቱ በወቅቱ መሬቱ ለመዘጋጀት አልቻለም። ከዛ በተጨማሪ የኮቪድ ወረርሽኝ በመነሳቱ ያኔ በሙሉ አቅማችን እንዳንሰራ የተወሰነ ሩጫችንን ገትቶታል። ሌላ የአንበጣ ችግር ነበር። በተለይ ይሄ የመስኖ ስንዴ ስራው ሊሰራ ባለበት ሰዓት የበረሃ አንበጣ ስለተከሰተ ህዝቡ ወደዚህ ፎከስ ከማድረግ ይልቅ የበረሃ አንበጣውን ለመከላከል ወደዛ አቴንሽኑን ሰጥቶ ስለነበረ በታሰበው እቅድ ለመስራት አልተቻለም። ነገር ግን 150000 ሄክታርም ስታስበው እንደ ሀገር በጣም ሰፊ ነው። 150000 ሄክታር ከቨር ማድረግ መቻል ማለት ኢምፖርት ከምናደርገው ወደ 50%ቱን ሊተካ የሚችል ምርት ሊሰጥ የሚችል ኤሪያ ነው ከቨር ያደረግ ነው። ከዚህ ቀደም በነበሩ በርካታ ዓመታት አብዛኛው የሀገሪቱ አርሶ አደርና ከፊል አርብቶ አደር በመስኖ ስንዴን ማምረት እንደሚቻል ግንዛቤ እንዳልነበረው የሚናገሩት ዶክተር ዳንኤል ከፍተኛ የሆነ የግንዛቤ ስራ በመሰራቱ ዛሬ ላይ ትልቅ ለውጥ ማምጣት ተችሏል። ወደፊትም የምርት ሂደቱን የሚከታተልና ድጋፍ የሚሰጥ ፕሮግራም በሀገር ደረጃ ሊቋቋም እንደታሰበም ገልጸዋል። የምርት ሂደቱን የሚከታተል ድጋፍ የሚሰጥ በተለይ ደግሞ ወደፊት ይሄ ውጤታማና ቀጣይነት የሚኖረው የግል ባለ ሀብቶች ሲሳተፉበት ነው። ስለዚህ አሁን እኛ በተቻለ መጠን እንደዚህ አይነት ሰፋፊ ሰርቶ ማሳያዎች ስንሰራ የተለያዩ የግል ባለ ሀብቶችን እንጋብዛለን። አሁንም እንደምናየው ደግሞ ከተለያዩ የግል ባለ ሀብቶች ጥያቄ ይቀርብልናል። ዘር እንዴት እናገኛለን? ምን አይነት ቴክኖሎጂ መጠቀም እንችላለን? የሚለው ነገር አሁን ከግል ባለ ሀብቶች እየመጣ ነው። ስለዚህ ዘላቂነት ይኖረዋል ብለን የምናስበው እንደዚህ መንግስት ከፍተኛ ድጋፍ እያደረገ ሳይሆን የግል ባለ ሀብቱ ጥቅሙ ገብቶት አርሶ አደሩና ከፊል አርብቶ አደሩም ራሱ ጥቅሙ ገብቶት ወደፊት ይዞት ይሄዳል።
ሁሉም ባለድርሻ አካላት ተቀራርበው ከሰሩ በቀጣይ ዓመት ሀገሪቱ የሚያስፈልጋትን የስንዴ ፈጆታ ሙሉ በሙሉ በሀገር ውስጥ ማምረት ብቻ ሳይሆን ራስን በምግብ ለመቻል በሚደረገው ጥረትም በጎ የሆነ አስተዋጽኦ ይኖረዋል ተብሏል።